ጤናስጥልን ተመልካቾቻችን፣ ይህ በህግ አምላክ የተሰኘው ህግና ህገ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዕለቱ የውይይት ርዕሰ ጉዳያችን የሚሆነው እንደ ባልና ሚስት አብረው መኖር፣ የልጆች አስተዳደግና ተያያዥ ጉዳዮች እናነሳለን። የዛሬው እንግዳችን ጠበቃና የህግ አማካሪ ካሳሁን ሲሳይ፣ ጥሪያችንን አክብረ ስለመጣ እናመሰግናለን። እናመሰግናለን። እንግዲህ ተመልካቾቻችን፣ ቀደም ብዬ እንዳነሳሁት የርዕሰ ጉዳያችን የሚሆነው እንደ ባልና ሚስት አብረው መኖር የልጆች አስተዳደግና ተያያዥነት ያላቸው ነጥቦችን እናነሳው። ከዚህ ጋር ተያይዞ ወደ ጣቢያችን የምክር ሀሳብ ወይም የህግ ምክር አገልግሎት ለማግኘት ከመጡትን ተመልካች የእሳቸውን ታሪክና ጥያቄ ተከታትለን እንመለሳለን። ስሜ ሀሊማ ይባላል። እንደ ባልና ሚስት በመሆን አብረን ከ15 ዓመት በላይ ኖረናል። በዚህ መካከልም አራት ልጆችንም አፍርተናል። ነገር ግን በባህልም ሆነ በሌላ መንገድ የፈጸምነው ጋብቻ የለም። አብረን መኖር ስላልቻልን በስምምነት ፍቺ ለመፈጸም ፍርድ ቤት ስንሄድ፣ እናንተ እኮ የፈጸማችሁት ጋብቻ የለም፣ የትኛው ነው ጋብቻ ለማፍረስ የመጣችሁ ተብለን ተመለስን። ከ15 ዓመት በላይ አብረን ኖረን አራት ልጆችንም ወልደን ንብረት በጋራ አፍርተን የትኛውን ጋብቻ ለማፍረስ ነው ወደ ፍርድ ቤት የመጣችሁትስ ለምን እንባላለን? ባልና ሚስት አይደላችሁም ከተባለስ የልጆቹ አስተዳደግ ሁኔታ እንዴት ሊሆን ነው በሚል ይጨነቃለሁ። በእርግጥ እሱም ቢሆን አልፎ አልፎ ሲበሳጭ፣ አንቺ እኮ የቤት ሰራተኛ ሆነሽ ነው የገባሽው ይለኝ ስለነበር ጋብቻ እንድንፈጽም በተደጋጋሚ ጥያቄ ባቀርብለትም ፍቃደኛ ሊሆን አልቻለም። ያላገባ የሚል ማስረጃ ያለው መሆኑንም የተረዳሁት ፍርድ ቤት በቀረብንበት ወቅት ነው። እኔ ትዳሬን አጥብቄ የምፈልግና ልጆቻችንን በጋራ ለማሳደግ ጽኑ ፍላጎት ያለኝ ሲሆን፣ እሱ ግን ምንም ምክንያት ሳይኖረው መለያየትን የመረጠ ስለሆነ ሞራሌ በጣም ተጎድቷል። እርግጥ ነው አንድ ሰው ምክንያቱ ምንም ይሁን ምንም ከማይፈልገው ሰው ጋር ተገዶ ሊኖር ስለማይችል፣ እኔም ብሆን ሳልወደው በግድ ከመለያየት ውጪ ሌላ ምንም አይነት ምርጫ የለኝም። እናትና አባቴ በልጅነቴ ተለያይተውብኝ ስለነበር ወደ ኋላ መለስ ብዬ ያሳለፍኩት መከራ በልጆቼ ላይ ሊደገም ይሆን እያልኩኝ ሁልጊዜ ማስባለሁ። የወላድ አንጀት ስለማይችል የልጆቼ ጉዳይ ረፍት ነስቶኛል። በእምነት የተለያየን ሲሆን እሱ የክርስትና እምነት ተከታይ፣ እኔ ደግሞ የእስልምና እምነት ተከታይ ነኝ። የአስር ዓመቷ ሁለተኛ ልጃችንም ስም ያወጣውላት እኔ ስለነበር ስሟ የእስልምና እምነት ተከታይ ስም ነው፣ መሪማን የምትባለው። በዚህ ጉዳይ ላይ እሱ በፍጹም አይስማማም። እኔ የምከተለው እምነቴን ብቻ ሳይሆን እህቶቼ የሚኖሩት አረብ ሀገር ስለሆነ የጋራ ልጃችንን መሪማን በተሻለ ሁኔታ እንድታድግ ጉጉት ስላደረብኝ ፓስፖርት አውጥቼ ወደ አረብ ሀገር ለመላክ ከላይታች ስል ተቃውሞውን በፍርድ ቤት አቅርቦ የጋራ ልጃችን ወደ አረብ ሀገር እንዳትሄድ በፍርድ ቤት ትዕዛዝ አሳገደብኝ። አረብ ሀገር ያሉት እህቶቼ እንኳንስ የኔን እህታቸውን ልጅ የሩቅ ዘመድ ሳይቀር ወስደው ለቁም ነገር ያበቁ ባለጸጎች ናቸው። ይህንንም ማስረጃ ለፍርድ ቤቱ አቅርቤያለሁ። በነበረን የንብረት ክርክር ፍርድ ቤት በምን ጉዳይ ላይ እግድ ትዕዛዝ ሊሰጥ እንደሚችል ተገንዝቤያለሁ። ባነሳው የንብረት ክርክር ላይ አንድ የጋራ መኖሪያ ቤት እንዲታገድ ባቀረብኩት ማመልከቻ መሰረት ፍርድ ቤቱ ተለዋጭ ትዕዛዝ እስኪሰጥ ድረስ በአመልካች ስም ተመዝግቦ የሚገኘው መኖሪያ ቤት እንዳይሸጥ እንዳይለወጥና ለሶስተኛ ወገን እንዳይተላለፍ መሆኑን ፍርድ ቤቱ ከሰጠን ትዕዛዝ ተረድቻለሁ። ሰው ንብረት ይመስልስ እንዴት እንዳይንቀሳቀስ ይታገዳል የሚል ግምትም ፈጥሮብኛል። ያውም የጋራ ልጃችንን ለመልካም አስተዳደግ ሲባል ወደ ውጭ ሀገር ለመላክ ባደረግኩት በጎ ጥረት። ልጆቻችንንስ በጋራ ማሳደግ የምንችለው እንዴት ነው? አራቱ ልጆቼን እኔ ይዤ ማሳደግ አልችልም። ህጉ ምን እንደሚልም ባላቅም የሁለትና የአምስት ዓመት ልጆቹን ይዤ ማሳደግ ፈልጋለሁ። ምን ማድረግ እንዳለብኝ የህግ ምክርም እንድትሰጡኝ በአክብሮት እጠይቃለሁ። መልካም። እንግዲህ ቀደም ብዬ ለማንሳት እንደሞከርኩት የጥያቄዎችን ለመከታተል ሞክረናል፣ ሰምተናል። እና ልጆች አሉ። ይሄ እንደ ባልና ሚስት መነሻውን ያደርገው እንደ ባልና ሚስት አብረው ኖረዋል ነው። ወደ አራት ልጆች ተወልደዋል። ወደ 18 ዓመት በላይ ነው የኖሩት። የሁለት ዓመት፣ የአምስት ዓመት፣ የአስር ዓመት እና የአስራ ስምንት ዓመት ልጅ እንዳላቸው ነው የሚያተቱት። ከዚህ ላይ ወደ ጋብቻ ወደ ፍርድ ቤት ሲሄዱ ያላገባ ማስረጃ ነው እሱ ያቀረበው። ምናልባት እንግዲህ እንደ ባልና ሚስት አይደለንም የሚል ይዘት ያለው ሀሳብ ነው። ምናልባት ከዚህ እንነሳ፣ ሌሎች ቆየት እያልን እናነሳቸዋለን። ይህን በዚህ ከተንደረደርን ጥሩ። እንግዲህ ባለ ጉዳያችን
ብዙ ሊነሱ የሚችሉ ጥያቄዎች ማለት ምላሽ የሚሻቸው የሚሹ በርካታ ጥያቄዎችን ነው ያቀረቡት። ግን ከዚህስ በዋናነት በቅድሚያ እሷ የገጠማት ችግር እንግዲህ በእሷ በኩል 18 አመትና ከዚያ በላይ አብረን ኖረናል፣ ልጆችንም አራት ልጆች ወልደናል፣ ንብረትም አፍርተናል ነው ያቻለ። በሌላ በኩል ግን እሱ ደግሞ እንግዲህ ይሄንን ዲናይ እንዳደረገ ነው ያላገባ ማስረጃ ይዞ ቀረበ ማለት እየካደ ነው ማለት ነው ወይ ግንኙነት የለንም አይነት ነገር ነው እያለ ያለውና ይሄ ጉዳይ ሊፈታ የሚችለው በቤተሰብ ህጉ ምዕራፍ 7 ላይ ጋብቻ ሳይኖር እንደ ባልና ሚስት አብሮ መኖር በሚለው ምዕራፍ ስር የተቀመጡ ድንጋጌዎችን መነሻ አድርገን ነው ምላሽ ልንሰጣቸው ምችልና እንግዲህ ከዚህ ጋር ተያይዞ የሚነሱ ማንኛውም አይነት ክርክር የሚፈታው በፍርድ ቤት ነው። ስለዚህ ፍርድ ቤት የግድ መፍትሄ ሊሰጥቸው የሚገቡ በርካታ ጥያቄዎች እንዳሉ ነው እኔ የተረዳሁት። እስኪ እንደው መጀመሪያ የጥያቄዋን በተመለከተ እንግዲህ እሷ እንደ ባልና ሚስት ኖራናል፣ ስለዚህ መጀመሪያ ያው ፍቹን ነው እየጠየቀች ያለ ዘን ደግሞ ቀጥላ ደግሞ የምንመጣባቸው ይሄ ንብረትም ከልጅ አስተዳደግ ጋር ተያይዞ የሚነሳና እንደው መጀመሪያ ፍቹን በተመለከተ ያቀረበችውን ጥያቄ በተመለከተ ነው በፍርድ ቤት እንዴት ነው የሚታይ እንግዲህ። እሺ፣ አመሰግናለሁ። ባለጉዳያችን ባቀረቡት የህግ ጥያቄ መሰረት ወይን ምጋቢ መፍቴ እንዲሰጠኝ ብሎ ካቀረቡት ጥያቄ ስንነሳ ይህ ጉዳይ በእኛ በሀገራችን በህግ ማዕቀፍ ምን ይመስላል? ከተረዳነው አንጻር ጋብቻ ሳይኖር እንደ ባልና ሚስት ከ18 ዓመታት በላይ በመኖር ልጆች አፍርተው ንብረትም አፍርተው እየኖሩ እንዳለ የገለጹ ሲሆን እዚህ ውስጥ በልጆችና በቤተሰብ ጉዳይ ባለመግባባት ወደ ፍርድ ቤት እንደሄዱ ነው የሚያሳየው። ፍርድ ቤት ግን ሄደው መፍትሄ ሲጠይቁ ፍርድ ቤት ይሄ ጉዳይ በፍርድ ቤት የሚፈርስ ነገር አይደለም፣ ይሄ ግንኙነታችሁ በህግ እውቅና ተሰጥቶት ለጋብቻ ፍቺ የሚደርስ የሚያበቃ አይደለም በሚል አንጻር ነው የተነሳው። ይሄን ጉዳይ እንግዲህ ጠቅላላ አድርገን ስናየው ይሄ በእኛ በቤተሰብ ህጋችን መሰረት ጋብቻ የሚባለውን ከዛ ጽንሰ ሀሳብ ብንነሳ ጥሩ ነው። ጋብቻ ማለት ምን ማለት ነው የሚለው ነገር አንድ ወንድና አንድ ሴት ፈቅደው ወደው ያው የህጉ ፎርማሊቲ ስላለ በሶስት አይነት መንገድ የሚፈጸም ጋብቻ በህጋችን እውቅና ተቀምጦለታል ማለት ነው። ይህም አንዱም በክብር መስገብ ሹም በባህላዊና በሃይማኖታዊ የሚፈጸሙ ሲሆኑ ከዚህ ውጪ የሚፈጸም ጋብቻ በህጋችን እውቅና የለውም ማለት ነው። አሁንም የባለ ጉዳያችን ስናየው እዚህ ውስጥ ይምርቅ ነው። በባህላዊም በክብር መዝገብ ሹምም ሆነ በሃይማኖታዊ የፈጸሙ ጋብቻ የለም። ግን እንደዚሁ ተዋደው ተፋቅደው መጥተው አብረው እየኖሩ ነው። ይህን ጉዳይ ሲታይ በጋብቻ የለም። ጋብቻ ደግሞ ካሌለ ፍርድ ቤትም ጋብቻ መኖሩን ካረጋገጠ በኋላ ነው ውሳኔ የሚሰጠውና ፍርድ ቤት ሲቀርብ ይህን ነገር እሱም ያላገባ በማቅረቡ እነሱም ደግሞ ይህን ነገር በማህበረሰባችን ውስጥ ምን አለ ይህ ነገር እንደ ጋብቻ የማሰቡ ነገር አለ፣ የመታመኑ ታምኑ ባሌ ነው ሚስቴ ነው የሚል ግን ባልና ሚስት ሳይሆኑ ይህን ነገር ማህበረሰቡና ቤተሰቦቻቸው እንደ ባልና ሚስት ነው የሚቆጥራቸው ማለት ነው። ትክክለኛ ግን ባልና ሚስት ከዚህ ከሶስቱ ውጪ ስላልተጋቡ በህጉ ቋንቋ ባልና ሚስት አይባሉ። ማህበረሰቡ ግን እንዴት ያስባቸዋል? እድር ቦታ ሲሄዱ፣ የተለያየ ማህበራዊ ሲከውኑ፣ ቤተ ዘመዶቻቸው እነዚህ የመሰሉት ከሌና ከሌ እኮ ባልና ሚስት ናቸው፣ ልጆችም አላቸው፣ ከሌ የከሌ ሚስት ነች፣ ከሌ የከሌ ባሉ የሚል እውቅና ስለተሰጣቸው እንደዚህ አይነት ግንኙነቶች ሳይጋቡ እንደ ባልና ሚስት አብሮ መኖር የሚለውት የሚወርቅ ነገር ነው ማለት ነው። ይህ ጉዳይ ከጋብቻ ጋር ተመሳሳይነትና ልዩነት ያላቸው ሲሆን በተመሳሳይነት የሚታይበት በውጤት ደረጃ ነው። አሁን እንግዲህ ጋብቻ ሲኖር ፍርድ ቤት ነው የሚያፈርሰው ስልጣኑ። ከፍርድ ቤት ውጭ ሰው መለያየትና የትም መኖር አይችልም። እንደ ባልና ሚስት ሲኖር ግን ፍርድ ቤት እውቅና ያልተሰጠው ነገር ስላልሆነ ፍርድ ቤት ሄዶ የሚፈርስ ጉዳይ አይደለም ማለት ነው። ዳኝነት የሚጠየቅበትና ጋብቻ አለ የለም፣ ፍርድ ቤት መጀመሪያ ደረጃ የሚይዘው ጋብቻ አለ ወይ
ከማፍራሱ በፊት ጋብቻ አለ ወይንም ብሎ ይሄን ጭብጥ ካረጋገጠ በኋላ የጋብቻ ደግሞ ሰው በፍላጎቱ በፈለም ሳልፈልግም ካለ ማፍረስ ስለሚችል ፍርድ ቤቴን ጉዳይ ሳይጣራ ጋብቻ ለመሆን ማረጋገጥ ስለዚህ ነው ከመጣችሁ የምጠይቁ ዳኝነት የለም ብሎ ነው ያሰናበታቸው እኔ አንድ አርጌ ይቅርታ አቋረጥኩ የተለየ ሐሳብ ነው ያለኝ ምክንያቱም እንደባልና ሚስትን ጋብቻ ሳይሆን እንደባልና ሚስትን በተመለከተም ክርክር በተነሳ ጊዜ ፍርድ ቤቶች አከራክሮ የሞስተ ስልጣን ተሰጥቷቸዋል እዚህ የተሰበጉ ካልተሳትኩ አንቀጽ 117 አካባቢ ላይ ክርክር ከተነሳ ጋብቻ ሳይኖር እንደባልና ሚስት ኑረናል በሚሉ ሰዎች መካከል ክርክር ከተነሳ የሞስተ ስልጣኑ ለፍርድ ቤት ተሰጥቷል ስለዚህ አሁን የባለ ጉዳያችን እሷ እንደባልና ሚስት አብረው ነው ምንም እንኳን ቀድም ካሰው እንዳነሳው በባህላዊም በሃይማኖትም እንደዚሁም ደግሞ በመዘጋጃ የተመሰረተ ጋብቻ ባይኖርም ነገር ግን ደግሞ በቤተሰብ ህጉ አንቀጽ 98 ላይ እውቅና የተሰጠው ጋብቻ ሳይኖር እንደባልና ሚስት መኖርን በተመለከተ የሚያሟላ ግንኙነት ስላለኝ ይሄን በተመለከተ እሷ ዳኝነት ፍርድ ቤቱን መጠየቅ የሚከለክል መከልከል መጠየቅ ትችላለች ብዬ ነው ማምነው because እሱ ክዷል አሁን የለም ይላል ነው የለም ሲል ያቀረበው ማስረጃ እንግዲህ ከባለ ጉዳያችን እንደተረደ ያላገባ ማስረጃ ይዞ ነው የቀረበው ሶ ክርክር ተነስተዋል ማለት ነው በሁለቱ መካከል ይሄ ደግሞ የግድ በፍርድ ቤት ውሳኔ ሊሰጠው የሚገባ ጭብጥ እንደሆነ ነው እኔ የሚሰማኝ ባለ ጉዳያችን እንትለው እንደም በተደጋጋሚ በቤት ሰራተኛነት ነበር የገባሽው የሚል ሐሳብ አለው ስለዚህ ምንድነው እሱ ደግሞ እሷ ፍች ከሷ እሷ እንግዲህ ከሳ ነው ማለት ነው ያላገባ ማስጃ ነው ያቀረበው ስለዚህ ያላገባ ማስጃ ካለ እንደው ደግሞ ቀደም ብላሷም እንደገለጸችው በሰራተኛ መልክ ነው የገባሽው አይነ ነገር ትንሽ ወደ እንደባልና ሚስት አይነት የሄደ ነገር ነው ስለዚህ አሁን ምናልባት ባለ ጉዳያችን ጠያቂያችን ከሷ ማሳብ በመነሳት ካቀረበችው ጥያቄን በመነሳት ባል የሚባለው ደግሞ ካቀረበው ያላገባ ማስጃ ጋር ታይዞ እነኚህ ሰዎች አሁን እንደባልና ሚስት የሚኖሩ ናቸው ስለዚህ ፍርድ ቤቱ እናንተ ክርክር ተነስተዋል አሁን ፋክቱ ምንድነው ፍርድ ቤቱ ሳኔ ሰጥቷል እኮ አቆ እዚህ ጋር የተነሰው ፋክት ምንድነው 18 እና አመት እና ከዚያ በላይ ኑረናል ነው እነዚህን አመታት ደግሞ አብረን ነው የኖርን ልጅም አፍርተናል ነው ልክ ነው እንደዚህ ከሆነ አሁን እንደ ጋብቻ ሳይኖር እንደባልና ሚስት መኖርን በተመለከተ ምንድነው በህግ በሚጸና አቋም ጋብቻ ባይፈጸምም ነገር ግን ልክ እንደ ባለ ትዳር አብረው ከኖሩ ዞሮ ዞሮ በውጤት ደረጃ የጋብቻን ያክል እኩል ባይኖርም በአንዳንድ ነገሮች ላይ ህጋዊ ሽፋን የተሰጣቸው ህጋዊ በህግ ማዕቀፍ ውስጥ ውቅና የተሰጣቸው መብቶችም አሉ ይሄን ተከትሎ ማለት ነው ስለዚህ አሁን ይሄ እሷ ማስረዳት የሚተበቅባት ነገር አለ ማስረዳት የሚተበቅባት አንዳንዴ እንደውም እዚህ ጋር ካሰውን የምትጨምረው ነገር ኖራል ይሄ ከፖዚሽን ኦፍ ስታተስ ጋብቻን በሁኔታዎች ከማስረዳት ጋር ተወሰነ የሚቀራረብ ነገር አለ ግን ከዛ በተለየ ሁኔታ አንደኛ እንደባልና ሚስት አብረው ኑረው ከሆነ ሁለተኛ በማህበረሰቡም ዘንድ እንደዚሁ ባልና ሚስት ናቸው ተብሎ የሚታሰብ ከሆነ እነዚህ ነገሮች በሚያሟላ መልኩ ማስረዳት ከቻለች ፍርድ ቤቱ ዳኝነት የማይሰጥበት ምክንያት ይኖራል ብዬ አላምንም እኔ ለነገሮች ላይ ካስሽ ፍርድ ቤቱ እኮ እዚህ ጋር ባለ ጉዳያችንም እንዳያሉ እንዳይደናገሩ ፍርድ ቤቱ እናንተን የምሰጠው እናንተ እንደባልና ሚስት ነው የምትኖሩት ከሷም አቤቱታ በመነሳት እሱ ደግሞ ያላገባ አቅርቧል ስለዚህ የምሰጠው የፍች የለም እናንተን የምሰጣችሁ የጋብቻ ውሳኔ ፍቼልን ብሎ እኮ ኦልሬዲ መልሷቸዋል ስለዚህ ምን ሆነ ነገር ወይ ይግባይ ተጠይቀ ወይ ፍርድ ቤቱ ውሳኔ ነው እኮ መተቸት ካለብን ስለዛ ላይ ግን በዋናነት የኛን ጉዳይ ባለ ጉዳያችን የጠየቁት ጥያቄ መጀመሪያውኑ ዳኝነት የሚጠየቅበት ነው ወይ ኮዝ ኦፍ አክሽን መኖር አለበት አሁን ፍርድ ቤት አንነገረው ውሳኔ ምክንያት አሁን ጋብቻስ መኖሩን የሚረጋገጠው በሁለት ነገር ሰርቲፊኬት በማቅረብ ነው ያ ካለ ደግሞ የጋብቻ ሁኔታን በማስረዳት ነው የጋብቻ ሁኔታ ማስረዳት ሲባል ሰርቲፊኬት ሊጠፋ ይችላል ጋብቻ ሲባል እንግዲህ ጋብቻ በባህላዊ መንገዱን በባህላዊ ሆነ በባህላዊ ፎርማሊቲን ጠብቆ መፈጸም ያለበት መሆኑን በባህላዊም ባህላዊን ጠብቆ የተፈጸመ መሆኑን እሱም ደግሞ ሴሌብሬት መደረግ እንዳለበት የጋብቻ ሁኔታው ሁሉ የተከበረና ያን ነገር የፈጸመ መሆኑን
እና ሶስቱም ጋብቻው ደግሞ መመዝገብ አለባቸው ስለሚልኩ ባይመዘገቡ አንድ ጊዜ ማብራሰቡ በባህላም በሁሉ የሚፈጸምና ጋብቻ ሳይመዘገብና ማስረጃጃቸው ላይ ላይኖር ይችላል። ይሄ ሳይኖር የጋብቻ ሁኔታን በማስረዳት ፍርድ ቤቱ የግዴታ ሰርቲፊኬት አቅርባ ይልም የጋብቻ ሁኔታን አስረዳ ይላል። ይሄ ጋብቻ ሁኔታ ማለት ከዚህ ካሁን ካልነው ምን ሳይጋቡ እንደባልና ሚስት ከጋብቻው እንጂ እንደባልና ሚስት አብሮ መኖርካ ትንሽ የሚያመሳስላቸው ነገሮች አሉ። እዚህ ማለት ኮንፊዥን እንዳይፈጠር ማለት ነው። ይሄ ነገር ምንድነው ፍርድ ቤት ሲቀርብ እንደ የጋብቻ ሁኔታ ሲያስረዱ አንደኛ ቤትኛው በባህላዊ ነው ወይ በሃይማኖታዊ ተፈጸመው እንዴት ተደረገ የት ቦታ ሰለብሬት ተደረገ እንዴት ተላከ ብሎ ያንን ስርዓቱን ጠብቆ ተፈጸመ መሆኑና ግን ማስረጃ ሌላቸው መሆኑን ማስረዳት ያለባቸው። ያሁኑ ጉዳይ ግን እን ማህበረሰባችን እንደምናየው እንደዚሁ በእለት ተለት ኑሮ ላይ በሰፈቀደ እንደዚሁ ሰው ይገናኝና ጓደኛ ይሆንና ለብዙ አመት ትልቅ አሁን እንደ ባላ ጉዳያችን 20 አመት 30 አመት 40 አመት ሁሉ አብሮ ይኖሩ አሉ። አሁን ማለት እና ይሄ ያሁኑ ግንኙነትም ለማህበረሰብ ለቤተሰብ ለሀገር መስረታ ሁሉ ማህበረሰባችን ይበልጡ በሚችል ደረጃ በዙጥ ያለፈ ነው። ይሄ ግንኙነት በህግና ባይሰጠውም ልጅንና ንብረትን በተመለከተ ግን ጥበቃ አድርጓል። አንደኛ የልጆችን መብት በማስመልከት ማለት ዘ ቤስት ኢንተረስት ኦፍ ቻይልድ በሚባለው መንገድ ህጉ ትኩረት ሰጥቷል። ልጆችን ለመጠበቅ ሲባል እዚህ ግንኙነት ውስጥ በቤተሰብ ጋችን ውጪ የሚወለድ የቤት የሚወለድ ጋብቻው ሲመር ከጋብቻው ውጪ የተወለደ ልጅ ቢሆን እኩል ጥበቃ ስለተደረገለት እዚህ ላይም እዚህ ግንኙነት ውስጥ ልጆችም ጥበቃ ያደረግላቸዋል። እዚህ ግንኙነት ውስጥ ከሌላ የሚለየው ነገር ቢኖር ንብረትን በተመለከተ ነው። ንብረት እዚህ ጉዳይ ውስጥ 3 አመት ሳይሞላ የጋራ ንብረት አለኝ ተብሎ መጠየቅ እንደማይቻል እጋችን አስቀምጧል። ንብረትን በተመለከተ እንደዛ ነው። ግን ግንኙነቱን ፍርድ ቤት መጀመሪያ ደረጃ እኔ እንደ ባልና ሚስት ነው የኖርኩ ብሎ ጥያቄ ከቀረበ ኢቭን ተከሳሽ ሳይጠራ ፍርድ ቤት እንደዚህ አይነት ነገር ሲቀርብላቸው ከመጀመሪያውኑ ከሳሽን መጥራት ሳይፈልግ ይሄ የሚፈርስ ነገር የሚጠየቅ በጋብቻ ይፍረስልኝ ጥያቄ ከሆነ የሚፈርስ ነገር የለም ብሎ እሱም ሳይጠራ ነበር። እንደውም ጋብቻ ሰርቲፊኬት ከመልሱ ጋር ያይዞ ሳያቀርብ ያላገባ ሳያቀርብ ነበር መሰናበት ያለበት ነው። ግን የእሷ ጥያቄ ጋብቻ አለኝ አብሬ ኑሬ ይህና ልጆችን አፍርቻለሁ የሚል ሆኖ እሱ መልስ እንዲሰጥ ተደርጎ በዛን ጊዜ ያላገባ ካመጣ ፍርድ ቤት እዚህ ጋር በጭብጥ የሚያጠራ ጉዳይ ይሆናል ማለት ነው። እኔ እዚህ ጋር ይሄን ነገር ክሊር አድርገን ነው የሚል ማለት የባለ ጉዳያችን ጉዳይ እውነት እኔ ባልና ሚስትን ተጋብተን ልጅ ወለድን የሚል ከሆነና እሱ ያላገባ ካመጣ ፍርድ ቤቱ ይሄን ነገር ነው ወደ መመርመርና ጭብጥ ይዞ ሲያጣራ ጋብቻም ሁሉ ነገር የጋብቻ ሶስቱም በሶስቱም መንገድ ያልተፈጸመ መሆኑንና ግን ይሄ ከጋብቻ ሳይኖር እንደ ባልና ሚስት የመኖሩን ሲረዳ የማፈርሰው ነገር የለም ብሎ ማሰናበቱ ትክክል ይመስለኛል አለው። እኔም ይሄን ነው ሸርማ አይደለም። እሺ እኔ ደግሞ እንግዲህ ህጉ ቁና ሰጥቶታል በተወሰነ ደረጃ ነው። በጋብቻ ልክ ጥብቅ ባይሆንም ከጋብቻ ላላ ያሉ ከጋብቻ ስታተስ አነስ ያሉ ጥበቃዎች ተሰጥተውታል። ቀድም ለምሳሌ የልጆች አስተዳደር ጉዳይ ተነስተዋል። ከንብረት ጋር ቢሆን ተያይዞ ህጉ ያስቀመጠው ነገር አለ። እነዚህ ግንኙነቱን ተከትለው የሚመጡ ውጤቶች ናቸው። ስለዚህ ውጤቶች ላይ ውሳኔ ለመስጠት መጀመሪያ ይሄ ግንኙነት አለ የለም የሚለውን ፍርድ ቤቱ ማረጋገጥ መቻል አለበት። ይሄ ከሌለ አሁን ኢፌክቱ በውጤት ደረጃ እነዚህም ትርጉም አልባ ሊኖሩ ነው ማለት ነው። ከዛ ባለፈ የቤተሰብ ህጉ አንቀጽ 117 የተቀመጠው ክርክር ከተነሳ የሚለው ፍሬዝ በመካከሉ አለመግባባት ከተፈጠረ which means እንደጋ ባልና ሚስት አብረን ኑረናል አልኖርን በሚለው መካከል ክርክር ከተነሳ ፍርድ ቤቱ ይሄን የመዳኝነት ስልጣን አለው ከተባለ መጀመሪያ ይሄን ጉዳይ በዳኝነት ማቅረብ አይቻልም የሚል እንድምታ የሚያስወስድ ነው በያሉስድም። ስለዚህ እንደባልና ሚስት አብረን ኑረናል አሁን ግን ልንለያየው ነው። እዚህ ጋር ምናልባት ተይቅ አብራት መፍቴን ተቆማት እና እሷ ምንድነው ተቆመ መፍቴን ተቆማት እሱ ነው እኔ ይግባይ መጠየቅ አለበት ነው። ምክንያቱም አሁን ህጉ ያስቀመጠው አንድ ነገር አለ። እንደባልና ሚስት አብረው የኖሩ ሴትና ወንድ መለያየት በፈልጉ ሰዓት ነሰሰሪ ፍርድ ቤት መሄድ አይጠበቅባቸው እንግዲህነቱን ዝም ብሎ ማቆም ይችላል። ይሄ 105 ላይ በግልጽ ተቀምጧል። ነገር ግን አለመግባባት አሁን ሲሆን ወይ አንደኛው አለመግባባት ዝም ብላ ሄደች ማለት ንብረት ደግሞ ክለም ልታረግ ነው። 3 አመትና ከዛ በላይ አብራከ ኖረች የሚፈራ የጋራ ንብረት ይኖራል ህጉ ጥበቃ ሰጥቷል። እሱን ለመጠየቅ
የግድ ይሄን ግንኙነት መኖሩ ማረጋገጥ መቻል አለበት። ይሄን ደግሞ ልታረጋግጠው የምችለው ነው ፍርድ ቤት ነው። ፍርድ ቤት የእና ቤቱታ ተቀብሎ ግንኙነት አለ የለም የሚለው ጭብጥ መስርቶ መስፈርቶች አሉ። ይሄ እንደባናም ታብረው ኑሯል አልኖርም የሚለውን ለማረጋጋት ማስችሉ መስፈርቶች በህጉ ላይ የተቀመጡ በዝርዝር አሉ። በተለይ ፍታ እዚሁ ቤተሰብ ህጉ አንቀጽ 106 ላይ የተቀመጡት መስፈርቶች ባሟላ መልኩ እንደባልና ሚስት የኖሩ መሆናቸውን የሚያሳይ ለምሳሌ እንደባልና ሚስት ሲባል ግላዊ ግንኙነትን በተመለከተ መተጋገዝ፣ መተባበር፣ አብሮ መኖር፣ ንብረትን በማስተዳደር ዙሪያ አብሮ መወሰን፣ መተማመን እነዚህን የመሳሰሉ ለጋብቻ ተብሎ የተቀመጡ ግላዊ ግንኙነቶች አሉ። እነሱን ማስረዳት ከተቻለ ግንኙነት አለ ወይስ የለም ብሎ ለመወሰን አመቺ ሁኔታ ነው ያለ። ስለዚህ ፍርድ ቤቱ ይሄን አቤቱታ ከመጀመሪያው አላይም ብሎ ውድቅ ማረጉ እኔ አግባብ ነው ብዬ አላስብም። ስለዚህ ባለው ጉዳያችን ስልጣን ላለው የበላይ ፍርድ ቤት ይግባይ ብትል በእርግጠኝነት የስር ፍርድ ቤቱ ውሳኔ ተሽሮ የምትፈልገውን ፍትህ ታገኛለች ብዬ ነው። ግን እዚህ እንደ ጭማሪ እዚህ ይችላል አንድ ሀሳብ አሁን እሱ የመጣ ጥሩ አገላለጽ ነው የገለጸው። በነገራችን ላይ ሌሎች በርከት ያሉ ጥያቄዎች ስለሚነሱ ፈጠን ብቻ ነው አጭር ለማድረግ እኛ አሁን የባለ ጉዳያችን መፍትሄ ነው የፈለጉት። መፍትሄ አሁን በልጅና በንብረትም ጉዳይ ነው። ያም ሆነ ይሁን ጋብቻ መኖሩም አለመኖሩም ብዙ አመት ስለኖሩ 18 በላይ አመት ስለኖሩ በውጤት ደረጃ የሚያመጣው ጋብቻ አለ ብሎ ፍርድ ቤት ቢወስን የሚያመጣው ውጤት እና ጋብቻ የለም ብሎ አሁንም ከጋብቻ ውጭ እንደ ባልና ሚስት ይኖራችሁ ቢለው በውጤት ደረጃ የሚያመጣው ለውጥ የለም። እኔ አሁን እዚህ ጋር ስመለከተው ከሶስት አመት በላይ ስለኖሩ ንብረታቸውን ህጉ ምን ይላል? ለቤተሰብ ህጉ ወይንም በጋብቻ እንደተጋቡ ሰዎች የተደረገው ነገር እናንተም ጥበቃ አድርጓል ብሏል። ልጆቻችሁንም በተመለከተ ልክ የልጅ አስተዳደግና የልጆችን በተመለከተ በጋብቻ ውስጥ ለተወለዱ ልጆች እንደሚደረገው ሁሉ ሳትጋቡ እንደ ባልና ሚስት ወልዳችሁ ልጆች ጥበቃ አድርጌያለሁ ስላለ ያሁን ባለ ጉዳያችን ደግሞ ከሶስት አመት በላይ አብሮ ስለኖሩ በውጤት ደረጃ የሚያመጣው ለውጥ የለም። ቀጥታ ወደ ንብረቱና ወደ ልጆቹ አስተዳደግ ላይ ቢሄዱበት መፍትሄ ያገኛል። የቀለብ ጉዳይ አለ። ልጆችን በተመለከተ ልጆች ላይ ቤተሰብ ልክ በጋብቻ ውስጥ እንደሚወስኑት እዚህ ውስጥም እኩል የመወሰን ስልጣን አላቸው ባልና ሚስት። ልጃቸውን ስም የማውጣት ልጃቸውን የማሳደግ የመቀለብ አገር ተረካቢ እንዲሆን ጥሩ ዜጋ ሆኖ እንዲያደርግ የጋራ ህጉ እኩል ግዴታ ይጥልባቸዋል ማለት ነው። ይህም በተመለከተ እንዴት ይወሰናል የሚለው ነገርን በተመለከተ አሁን ከአመልካቻችን ባለጉዳይ ስንነሳ በልጆች እድሜ የቤተሰብ ህጉ ይላል ከአምስት ዓመት እስኪ ይህን እንመጣበታለን። አንድ ሀሳብ ልስጥ ነው የምስ ምናልባት ካስ ይመስለኛል የኔና የሁለታችን ሀሳብ ለባለ ጉዳዩ ተመሳሳይ ነው የሚሆነው። ምን ይሄ እንደ ባልና ሚስት አብሮ መኖር ማለት ከሌላው ከመደበኛው ባልና ሚስት ከምለው ነገር አንዳንድ ገደብ አለበት። ለምሳሌ እስከ ሶስት ዓመት ምናምን ዝም ብሎ አለም ገደብ የተቀመጠው በተለይ የህግ ወጣበትን መንገድ 1950ዎቹ ላይ ምልህ ትንሽ አንዳንድ የበቃላል ለመግለጽ የሚያስቸግር ሚስት አለ፣ ከሚስት በኋላ ሌላ ደግሞ የሚደራረቡ ነገሮች አሉ። ስለዚህ ያን የህግ ወጣ ያን አካባቢ ስለሆነ በተለይ ደግሞ እንደ ባልና ሚስት ሲባለው ሰራተኛ ሆነ ይገቡና ወይ ምግብ አዘጋጅ ሆነ ይሆንና ሚስት ነኝ የሚል ጥያቄ ነበር። ስለዚህ እሱንም ፕሮቴክት ለማድረግ ነው በነገራችን ላይ እንጂ አሁን እንደ ባልና ሚስት አብሮ ሰው የሆኑ ሰዎች እንደ ባልና ሚስት አብሮ ከኖሩ ራሳቸው ተስማምተው የፈጠሩትን ነገር ተስማምተው ራሳቸው ናቸው መጣ ያለባቸው እንጂ ፍርድ ቤት ሄደው ይፍረስልኝ የሚል ጋብቻ ሊኖር አይገባም ነው። በውጤት ደረጃ ለምሳሌ አሁን እች ሴትዮ ይግባኝ መጠየቁ ብዙ በውጤት ደረጃ ምን የሚያመጣው ነገር የለም። በቀጥታ ንብረት ነው። እንደ ባልና ሚስት አብረው ሰው ሲኖር እኮ ሰዎቹ ወይም ጎረቤት ቤተሰብ አዝማድ እንደ ባልና ሚስት እየኖሩ ነው ብሎ የሚያስባቸው እኮ ንብረት ለመጠየቅ ነው። ሶስት ዓመት የምትለው ገደብ ስላለ እሷን ፕሮቴክት ለማለት ነው። ስለዚህ እኔ ይመስለኛል የባለጉዳያችን ይግባኝ ከሚጠይቁ ይልቅ እንደተባለው መስፈርት ሊስት የሚባለውን አነስተኛውን ሚኒመም ሪኳየርመንቱን ሶስት ዓመት ነው። ከዛ በላይ 18 ዓመት ስለኖሩ በቀጥታ የንብረት ጥያቄና የልጆች አስተዳደግን የሚመለከቱ ጥያቄ ብትሄድ ነው ብዬ ነው የማስበው። እንደውም እዚህ ጋር የመዝገብ ቁጥሩን አላስታውሰውም እንጂ ያልታተመ የሰበር ውሳኔም አለ 2015 ላይ የተሰጠ። ከዚህ ጋር እንደ ባልና ሚስት አብሮ መኖር ጋር ተያይዞ የሚነሱ ክርክሮችን በተመለከተ ግንኙነት አለ የለም የሚለውን የስር ፍርድ ቤቱ የለም ብሎ ከወሰነና በዛ የለም ብሎ በወሰነው ላይ አንደኛው ተከራካሪ ወገን ይግባይ ካለ ይሄኛው እንደውም ታግዶ ነው መቆየት ያለበት። ምክንያቱም አለ የሚባል ከሆነ
እዚህ ጋር የሚሰጠው ውሳኔና ይግባይ ደግሞ ተሽሮ የለም የሚል ውሳኔ የሚመጣ ከሆነ ሊጋጭም ስለሚችል ደግሞ ታግዶ ነው መቆየት ያለበት። ስለዚህ አሁን የምትላቸውም ጥያቄዎች የንብረትም የልጅ አስተዳደግም ጥያቄዎች ከመጀመሪያውም ግንኙነቱን ተከትለው የሚመጡ ናቸው ነው የሚለው። ስለዚህ ያ ግንኙነት ደግሞ አለ የለም የሚለው በፍርድ ቤት ጭብጥ ተይዞ ማስረጃ ተሰምቶ ውሳኔ ሊሰጥበት የሚገባ ነው የሚል አቋም አለ። ጥሩ ጥሩ። እንደግናደግ አይ ለባለ ጉዳያችን ሰበርምት ያልታተመው እስኪ እሱንም ለባለ ጉዳይ የሚጠቁም ከሆነ ዴሊቨር ማድረግ እንችላለን። ግን አሁን እቺ ሰጥ የዝም ብለ ስለታይ ይግባይ መጠየቁ ለውጥ አይመጣም በሚል ሳቤ ነው። አንዳንዴ ምል ተገደህም አንኖርም አክቹሊ በኮንሰንት ነው። እንደውም አንዳንዴ እኮ በጋብቻ ይፍረስ ጥያቄ ላይ ይግባይ መጠየቅ አይቻልም ይላል። ማለት ውጤት ስለሌለው ነው። ኤኒዌይስ ግን ከንብረቱና ከልጆች አስተዳደግ የተለየ ለባለ ጉዳያችን የሚጠቅም ከሆነ እሱን ሰበሩንም ዴሊቨር ማድረግ እንችላለን መስጠት እንችላለን። ሁለተኛው ጥያቄ ምናልባት ከወደ ልጆቹ እንሂድ ወይስ? የልጆቹ በተመለከተ እንግዲህ አንደኛው እንትናቸው እንግዲህ አራት ልጆች ነው አፍተናል የምትል 18 አመት 2 አመት 5 አመት 10 አመት እነሱ 18 አራት ናቸው። እንግዲህ አስተዳደጉን በተመለከተም ቀድም ካሰው ነው ያለው ነገር ነው እዚህ ጋር ማብራራት የሚጠበቅብን። እንዴ ይቅርታ አዲሱ ግን የሚገርም እንተናቸውም ሲገ እንደባልና ምስት አብረው ይኖርም ቢሆን ሃይማኖታችን የተለያየ ነው አላቸው። ሃይማኖታቸው የተለያየ ስለሆነ አንዷን የ10 አመት የኛ ባለ ጉዳያችን ባለ ጉዳይ ሆና የመጣችው 10 አመት ልጅ አላት። እሷን የእስልምና ስም ነው የሰጠው መሪማ የሚባል ስም ሰጠውኝ። እሱ ደግሞ አልተስማማም። ከዛ ደግሞ እቺ ልጅ ወደ አረብ ሀገር የመላክም ነገር ፓስፖርት ተዘጋጅቶ እሱ ደግሞ ፍርድ ቤት ሄዶ የማሳገዱ ነገር አለ። ምናልባት እሱ ኔሚንግ ከስም አሰጣጥ ጋር ተያይዞ ያለው ራሱን ችሎ ለብቻ ብናየው ይሻላል ብዬ ነው። መጀመሪያ አስተደረጋቸውን በተመለከተ ጥያቄ አላት። ለምሳሌ እሷ ሁለቱን ነው ይዤ ማሳደግ የምፈልግ ትላለች። አንደኛ የሁለት አመቱንና የአምስት አመቱን ያለች የ10 አመቷ መልአክ ነው የምትፈልገው ወደ ሁለት ልክ ነው መልአክ ነው። አዎ የ18 አመቱን በተመለከተ ያለችው ነገር የለም። ባይደፎልት ያው አባቱ ጋር ይደግ ያሪ ፍቃዱ እንደሰጠች ራሱን እንችላል እንደማለት ነው ወይ ደግሞ በግ ቋንቋ ነው። ዞሮ ዞሮ እዚህ ጋር እስኪ ምንድነው ያለው ከልጅ አስተዳደግ ጋር በተመለከተ እንኳንስ በዚህ በኢሬጉላር ዩኒየን ወይም ጋብቻ ሰደባልና ምስት እየተኖረ ይቀርና በማንኛውም መልኩ የሚወለድን በተመለከተ በህገ መንግስቱም ልዩ ጥበቃ ተደርጎለታል። የቤተሰብም ደግሞ ልዩ ጥበቃ አድርጎለታል። በተለይም ደግሞ በዚህ ከእንደባልና ሚስት አብሮ ከመኖር ጋር በተያያዘ በውጤት ደረጃ ልክ በጋብቻ ከተወለዱ ልጆች እኩል አብሮ ገበርን ይደረጋል ነው አብሮ ይታያል ነው አብሮ ይታያል። ኢቭን ከአባትነትን ከማረጋጋት ከምን ጋር ቋተየይዞ በመወለድ ነው አባትነት እንትኑን የልጅነቱን ሁኔታ መረጋጋት ያለበት ሁሉ ነው ነው። ስለዚህ ከልጅ አስተዳደግ አንዱም የቤተሰብ ጉም እንዲሻሻል ምክንያት ከሆኑት ውስጥ እኮ አንደኛው በልጆች አስተዳደግ ጉዳይ ላይ የበፊቱ የፍታ ቢሄርክ ትልቅ ክፍተት ስለነበረበት ነው ያዳላል። አዎ ሁለተኛው ከሴቶች ከሴቶች ሴቶችን በተመለከተ ከነበረም በጊዜው ከነበረው ህጉ ይወጣ የፍታ ቢሄር ህጉ በወጣበት ሰዓት በነበረው የኢትዮጵያ ባህል መሰረት ለሴቶች የሚሰጠው ቦታ አሁን ባለው ልክ እንዳልሆነ ይግልጽ ነው። ስለዚህ ያንን አብሮ ከወቅቱ ጋር የሚዘምን ህግ ማውጣት አስፈልጊ ነው በመገኘቱ ነው የቤተሰብ ህጉም የተሻለው። ስለዚህ አሁን የልጆችን አስተዳደግ በተመለከተ ምንድነው ሊሆን የሚችለው የሚለውን አብሮ እኩል ውጤት እንዳለው ነው ማለት ነው። ስለዚህ እንዴት ይደግ በምን አግባብ ይደግ የሚለውን እስኪ ካሰውን የሆነ ነገር ጨምር አታውዲ ሲያሉትን ነገር እኔ ሼር አደርጋለሁ። ትክክል ነው። ከዚህ ቀደም የኛ ህግ በፍታብሔር ህግ አንድ አሜንድመንት ያስፈልገበት እንዲሻሻል የተደረገበት ነገር የሴቶችና የወንድን እኩልነት ያላገናዘበ ስለነበረና የወንድ የበላይነትን ያዘ ስለነበረ አሁን ያ ህግ የተሻሻለበት አንዱ ይሄ ነው። አንዱ ወንድ የቤቱ ቁንጮ እንደሆነ ነበር የሚደረገውና በአሁኑ ደግሞ ምንድነው ይሄ ነገር ሴቶችም ይሄ አሁን የጋራ ህይወት ስለሆነ የጋራ እኩል የመወሰን ጋብቻው ሲገቡም ሲወጡም ጋብቻው ውስጥም ሲያፈርሱም ሲገቡም ጋብቻው ውስጥ ያላቸው መብትም ከወንድ እኩል እንዲኖር ተብሎ በዚህ ፕሪንሲፕል የተቀረጸ ነው የቤተሰብ ህጋችን ማለት ነው። እዚህ ላይ ተመርኩዞ እንግዲህ የመጣው ነገር አሁን አዲሱ እንዳለው ልጆችን አስተዳደግን በተመለከተ እንደ ባልና ሚስት አብሮ ሲኖሩ
ሞግዚትና አሳዳጊ የሚሆኑትም የኩሉ እጉ ኩሉ የሚሰጠው ይላል። አንዱ ችሎታውን ካላጣ በስተቀር በእግ ክልከላ ካልተደረገበት ወይም ደግሞ የአይምሮ ጤንነት ችግር ካለለበት እና የኢኮኖሚ የምናም ጥያቄዎችን ደግሞ አይቶ ፍርድ ቤት አንደ ጊዜ በኢኮኖሚ ልጆቹ ቤስ ኢንተረስቶች ይችላል ልጁ እናቱ ጋር ነው አባቱ ጋር ያድግ ይችላል የሚጠቅመው አዎ የሚጠቅመው የትኛው ይጠቅማል ይሄ ልጅ እናቱ ጋር ያድግ ነው ወይስ ያባቱ አመለው ያባቱ ስለምግባር ነው ይሄ ልጅ አንጾ ጥሩ ዜጋ ሊያደርገው የሚችለው ብሎ ፍርድ ቤት ነው የሚመዝነው ይሄን ጉዳይ ከሚቀርብልን ማስረጃና ማጣሪያ ካደረገ በኋላ ማለት ነው አሁንም ባለ ጉዳያችን አሁን አንድ ስም ላይ እንዳልተስማሙ አይማንታ ከተለያየ ስለሆነ እና የልጅ ስም ለውጥ በመንጣቱ እዚ ላይ ቅሬታ ባልየው እንዳለው የሚያሳይ ነው ያም ሆኖ ይሄ የቤተሰብ ህጋችን የሚለው ጋብቻ ሆነ እንደዚህ አይነት አብሮ የሚኖር ፍቃድ ላይ ተመሰረተ ስለሆነ ሁሉም ነገሩ በንግግርና ተስማምቶ በመፍታት ነው ስሙ በፊቱን ምነሱ ራሳቸው እኮ የተለያየ ሃይማኖት ሆኖ ወደ ሰፊ ሆኖ ነው ተጋቡት የመጀመሪያው ተቻችለው ኖረዋል ይሄ ደግሞ የልጆቻቸው ሰው ደግሞ ማንንም ይሁን የሚያመጣው ለውጥ የለም ዋናው ነገሩ ልጆቻቸው ለሀገር የሚጠቅሙ ጥሩ ዜጋ ሆኖ ቀርጾ ማሳደግ እና በጥሩ ስነ ምግባር እንዲያድጉ ላይ ነው ትኩረቱ ማረጉ ማለት ነው ስሙ ምንም ሊሆን ይችላል ማንንም ያወጣው እኩል እጉ የሚለው እኩል ሳይሆን በስምምነት ነው የሚፈቱት ፍርድ ቤት የሚሄዱ እኔ ያርኩት ይሁን እሷ ልጅ ይሁን ተብሎ በክርክርም ሊወሰን የሚችል ጉዳይ አይደለም በኢኳል ነው የሚሆነው ሰው ደግሞ አንድም አባቴም የራሱን ስም ማውጣት ይችላል አንድ ሁለት ሶስትም ሊኖረው ስለሚችል አንድ ሰው ማለት ነው ፍታብ ይርጋጭ ይሄ በዛ የሚመለስ ሆኖ አስተዳደግን በተመለከተ ግን አሁንም 18 አመት እስከሚሞላው አንድ ሰው በእኛ ሀገር ራሱን ችሏል ለአቅም አዳም ደርሷል የሚባለው 18 አመት ስለሚሞላ እነዚህ ልጆች 18 አመት እስከሚሞላቸው እነዚህ ልጆች የማሳደጉ ግዴታ የመንከባከቡ ግዴታ ፍቅርም ግዴታን የሚወጣት ግዴታ እኩል ነው የሚጥለው ልጅነት የሚፈጠረው አሁንም ከባለ ጉዳያችን አንጻር ከተጠየቁት አንጻር ስናይ ፍርድ ቤት ልዩ ትኩረት የሚሰጠው ደግሞ ፍቃዳቸው መዘት የማይችሉዋል ከአምስት አመት በላይ ከሆኑ ችሎት ራሱ ቀርቦ ሐሳባቸውን እናት ነው አባትሽ ጋር ይሻላል የሚል ፍርድ ቤት እንደውን ኮንሰንት ሁሉ ይጠይቃል አንዳንድ ጊዜ ጠይቆ ሐሳባቸውን ልጆች እንዲረዳው በተፈጥሮ ልጆች ወይን ከናታቸው ጋር የናታቸውን ልጅ በጣም ይቀርባሉ ወይን ከአባታቸው ጋር ይቀርባሉ በአታችመንት ምክንያት ስለሚመርጡ ፍርድ ቤት ያደርጋል የአምስት አመቱ ግን ብዙ ጊዜ አንዳንድ ጊዜ ይጠባሉ ከአምስት አመት እና ከዛ በታች ሆኖ አንዳንድ ጊዜ በተለምዶ ብዙ አመት የሚያጠቡ እናቶች አሉ ከናታቸው ጋርም ያላቸው አታችመንት እናቶች ብዙ ጊዜ ቤት ስለሚውሉ እና እናቶች ጋር ስለሚውሉ አታችመንት አላቸው ናቹራል ተፈጥሮ ነው ተፈጥሮው ነው ስለሆነ ፍርድ ቤትም ብዙ ጊዜ አምስት አመት እና ከዛ በታች ሆኖ ለእናት ነው የሚሰጠው ባለ ጉዳያችን የጠየቀችው ይሄ ስለሆነ በግም ድጋፍ አላት ኢሚል ሌሎቹ ግን ፍቃዳቸው ተመስርቶ የልጆቹ ፍቃድ አሁን ደግሞ በፍርድ ቤት ባለመዋል ይሄን ጉዳይ የሚያጠና በትምህርት ቤት የእናትና ያባት ባህሪ የቤት ውስጥ በአካባቢ ኢኮኖሚክ ሳተሳቸው ልጆቹ የት ጋር ቢሆኑ ይበልጥ ያድጋሉ ተብሎ የባለመዋል ምክርም አለ ይሄን ነገር ተጠንቶ መጥቶ ነው ፍርድ ቤት ራሱ ውሳኔ የሚሰጥበት ማለት ነው እና ይሄ ሲሆን ልጆቹ የት የሚደጉ ጥሩ ዜጋ ይሆኑልን ነው አሁን ወደ ውጪ በመላክ ላይ በተመለከተ እሷን አንልቋጫትና አንዴ ውጪ በመላክን በተመለከተ እንግዲህ 10 አመት ልጅ ነች 18 አመት ስላልሞላት እናትና አባት እኩል ግዴታ አለባቸው ይሄን ነገር ማድረግ የሚችሉት በስምምነት ብቻ ነው ስለዚህ አባትየው እየተቃወመ እናት ወደ ውጪ ልላክ ለጥሩ ነገርም ቢሆን ስምምነት ካለውነ አይሆንም ነው አሁንም ይሄን ነገር በፍርድ ቤት ሄዶ ማሳገዱ መብትም እንደ መብት አንጻርም ይታያል እሱም እንደዛ ያደርክ እሱም እንደዛ ይማረክ ዘይ ስልጣን ስላለ ይሄ ነገር ሊፈታ የሚችለው አሁን በስምምነት ነው የሚል ሐሳብ ነው ያለኝ እኔ አው ምናልባት ባለ ጉዳያችን ሌላ እንዳይደጋገምባቸው አንዴ ይደጋግመ እኮ እንዳይምታት እንዳይባለ ጉዳይ እኔ እሱን ሐሳብ እንዳለ ነው መስቶ ባለ ጉዳያችን የሚቀበል ጥሩ ነው ግን ምናልባት እንደሆነ የምለው ምንድነው ይሄ ስምን በሚመለከት እና 18 አመት በሚመለከት የተለየ ነገር ምለው መጨመሪያ ማለት ነው ስም በነገሮች ላይ በጣም እንደተባለው ምን በተለይ እንደ ሀገር ደግሞ እኛ ሀገር ፍቅር ካለ ሃይማኖት ብዙ የሚገድብ አይደለም ዋላ ላይ ሃይማኖቱንም ስሙንም በሚመለከት ዞሮ ዞሮ ህጉ የሚለው ነገር አለ ስም ማን ማውጣት አለበት እና የሚለው ነገር አለ አሁን ደግሞ ይሄ ሴትና ወንድ እኩልነት የሚል ነገር ስላለ አባት ብቻ ያውጣ እናት ብቻ ያውጣ የሚባል ነገር የለም ስለዚህ ዋላ ላይ ስሙ ጉዳይ ዋላ የሚደርስ ጉዳይ ነው ተቻችለው እስከ ኖሮ ድረስ ለልጅ ሲባል ብዙ ነገር ዋጋ መክፈል
ስለሚያስፈልግ በዚህ የተነሳ ያን ያህል መቃቃር አስፈልጊ አይደለም ነው። ሌላው ደግሞ 18 ዓመት ይባል ያው እንግዲህ ምላ ይሄ 18 ዓመት ይባል እዚህኛ ገሮ እኮ በ30 40 ከእናቶቻችን መውጣው አሉ። ምንድነው ዞሮ ዞሮ ህጉ ግን 18 ዓመት ሰው ነው ሰው ከሞግዚት አስተዳደር ነፃ የሚወጣው የህግ ተጠያቂነት ውል የሚዋለው የሚያገባው ምን ይላል 18 ዓመት ነው። ስለዚህ አንተ እንዳልከው ይሄ 18 ዓመቱ እንግዲህ ዞሮ ዞሮ እንዴ ያን ያህል ከሞግዚት አስተዳደር ነፃ ወጥቷል ብለ አስባ አይመስለኝም ባለው ጉዳዩ። በተለይ ደግሞ እናት አይደለች እናት ናት እንኳን 18 ዓመት 20 ዓመት 23 24 ዓመትም ከኔ ኃላፊነት ከኔ እጅ ወጥቷል ብለው ያናሰብ አይደለም። ምናልባት ክሪቲካል ወደ ሆኑት እድሜያቸው አነስ ወዳሉት ወደ 2 እና ወደ 5 መሄዳቸው ነው እንጂ ባለ ጉዳዩ 18 ዓመቱን ቢሆን ከእጅ ወጥቷል ለማለት እንዳልሆነ መገንዘብ ያስፈልጋል። ግን ህጉ ግዞሮ ዞሮ ግን ከሞጂስ አስተዳደር ነፃ ወጥቷል ተቀጥሮም ስራ መስራት ይችላል ራሱን ማስተዳደር ይችላል ነው የሚለው ህጉ። አሁን ዋናው እዚህ ጋር ትኩረት ልንሰጠው የሚገባን አሁን የሷ ገና በቀጠሮ ላይ ነው የልጆች አስተዳደር በተመለከተ ውሳኔ ያገኛ አይመስለኝም። እንግዲህ ከባለ ጉዳያችን መልእክት እንደተረዳሁት ማለት ነው። ሶ አሁን በምን እንትል ሊል ይችላል ቅድም ካሰውን ያለው ነው። አንደኛ ፍርድ ቤቶች ሂዶ የልጆችን ጥቅምና ደነብ በሚያስጠብቅ መልኩ መነሻቸው በቃ ዋናው መርሁ for the best interest of the child ያለም አቀፍ መርህ ነው አህጉር አቀፍ መርህ ነው ኢትዮጵያም የተቀበለችው ነገር ስለሆነ ፍርድ ቤቶች ለልጆች የትኛው ይጠቅማል የሚለው መሰረት አድርገው ውሳኔ የሚሰጡበት ጉዳይ ስለሆነ እሱን ብናልፈው ግን ከኔሚንግ ጋር ከስያሜ ጋር ተያይዞ የተነሳው ማሳደዱን በተመለከተም ቅድም ካሰውን ያለው ነው። ከዚህ ጋር ተያይዞ ምናልባት ባለ ጉዳያችንም ልትረዳው የሚገባት ነገር ልጅም በተመለከተ በመጀመሪያ እናትና አባት አብረው እኩል የመወሰን ባስተዳደሩም ዙሪያ እኩል የመወሰን መብት አላቸው። ቅድም ካሰውን ያነሳቸው ልዩ ሁኔታዎች እንደተጠበቀው ነው። እንደሱ ነው እንኳ ምናልባት ለልጁ የሚጎዳው ነው ከተገኘ እንኳንስ ከእናት ጋር ተለይቶ አባት ጋር ወይ ከአባት ተለይቶ እናት ጋር ይሁን ይቀርና ከሁለቱም ነጥቆ ፍርድ ቤት ለአሳዳጊ ተቋማት ይሰጥበት እንትናለ ሌላም የቤተሰብ አካል ሊሰጥ የሚችልበት እድል እንዳለ ሊታወቅ ይገባል። ዞሮ ዞሮ ግን በሂደት ለምንድን ነው ልጅቱ ወደ አረብ ሀገር መሄዷ ለልጇ ይጠቅማል ወይስ አይጠቅምም? በዛ ላይ እድሜዋም ከአምስት ዓመት በላይ ስለሆነ እንደው የመሰማት እኮ 10 ዓመትም ስለሆናት ፍርድ ቤት ያው የመሰማት መብትም አላቸው ልጆች ትኩረት መደረግ አለበት ይሄ ነገራችን ላይ ዓለም አቀፍ የህፃናት ኮንቬንሽን ላይ ህፃናት የመደመጥ መብታቸው ሁሌም ቢሆን ሊጠበቅ ይገባል ይላል። ስለዚህ የሷም ፍላጎቷስ ምንድነው የሚለው ማብሮ መታየት አለበት። ሄዶ ግን በማህበራዊ ሳይንስ ባለሙያዎች ተጠንቶ ለልጅቱ የሚጠቅሙ ነው ከተገኘ እንግዲህ ፍርድ ቤቱ ትይድ ብሎ የሚወስንበት እድል ሊኖር ይችላል። የሞግዚትና ያስተዳደርነት ስልጣኑ ከሁለቱ ከእናትና ከአባት ነጥቆ ላክስት ሊሰጥም ይችላል ወይም ደግሞ የምትሄድበት ሁኔታ ምናልባት ለልጅት የሚጎዳ መሆኑ ተረጋግቶ ከቀረበለት ፍርድ ቤት ማገድ ለጊዜው አሁን የተሰጠው እግድ ጊዜያዊ እግድ ነው ያለችው እግድ ብቻ አይደለም ቶታሊ ከሷ ነጥቆ ወደ አባትየው የሚሰጥ የሚችልበት የህግ አግባብ እንዳለ እዚሁ ጋር ባለ ጉዳያችን እንድትረዳ ነው። ከዛ በዚጋ አብሮ እዚጋ ማለት እዚህ ይችላል የምትጨምር ነገር ነው ማሳበለ እዚጋ ምንድነው አረብ ሀገር እህቶች አሉ ነው። ስለዚህ እንኳን የኔን የእህታቸው ልጅ የሌላ ትንሽ ራቅ ያለ የዘመድ አዝማድ ልጅም ማሳደግ እንትን አላቸው አቅም አላቸው የሚል ሳቤ ነው ያለው። እሷም ገንዘብ ብቻ አይደለም የሚታየው በልጆች አስተዳደግ ሁኔታ ላይ አንዳንዴ የገንዘብ አቅም ብቻ አይደለም ከዛ ያለፈ ነገር አለ። ለምሳሌ በወላጆቻቸው መጎብኘት የወላጅ እንክብካቤ የቅርብ ክትትል ቀላል ቦታ የሚሰጠው ነገር አይደለም። ስለዚህ ዞሮ ዞሮ ተጠንቶ ነው አሁን ይሄ ማስረጃ ጉዲፈቻውን ማሰብ ማለት ነው ተጠንቶ ትክክል ፍርድ ቤቱ በሚደርስበት ድምዳሜ ውሳኔ ሊሰጥበት የሚችል ነው። ጊዜ እንዳትሄድ መታገዱ አሁን እሷ ከፍተኛ የመብት ጥሰት እንደተፈጸመባቸው አድርገው ነው ባለ ጉዳያችን ያቀርብ በቃ ለምን ታገዶች ምክንያቱም እዛ ብትሄድ አክስቷ ማለት የኔ እህቶቼ በደንብ ያሳድጓት ነበር ስለዚህ መታገዱ አግባብ አይደለም ነው ያለቻል። ይሄ ፍርድ ቤቱ የማገዱ ከህግ አኳያ የሚነቀፍበት አንግል የለም የሚል መልእክት ነው ለላ አስተካክለኛ እኔ ለዚህ ሐሳብ ይችላል ሼር ማድረግ ፍርድ ቤቱ ነው አዲሱ እንዳለው ነው ፍርድ ቤቱ ያው ለሐሳብ ለመጨመር ካልሆነ በስተቀር ፍርድ ቤቱ ማገዱ ትክክል ነው። ለምን ህፃናትን የህፃናት ብዝበዛ የሚባል ነገር አለ ውጪ የሚሄዱበት ነገር ለስራ ነው ወይስ ከዚህ የተሻለ ህይወት ሊኖሩ ነው የሚለው ነገር
فردي بيت ياهون كده بلس رايون يوم يهون قلت بايهونم فردي بيت يجيني نيجي نجارو تشين بتن كأكين مايو إيه يز أنا تقول بيت بس بزار لما كلا كلا كميل أنصار مالنو نجارا كمان دام على يالدرسة جاهس سمن دام أسرام دلينج إيه نجار نجارا وراسو وده فيت يعني با بالكودي كبال بيت أشوفه تاس مامتو ميوسونو نجار بينور إيه نجار فردي بيت بتن كأكين مايو مالنو ይህ ጉድፈቻ ስርዓት የሚባል አለ ጉድፈቻ ራሱን ችሎ ማመልከቻ ቀርቦበት ህቶቹ እነተም ዛ ያሉት አቀማላቸው ወይ ያንኖር ሁኔታቸው አቀማቸው ባህሪያቸው ለልጆቹ አሰራደ ከዚህ የተሻለ ነው ወይ አይደለም የሚለው ነገር ሁሉ ነገር መዝኑ ኢኮኖሚ ከሳታቸው ሁሉ ነገር ከዚህ ልጅ ዛም ተይድበት አላማ ለሷን ተረስ ብቻ እንደሆነ ነው እና ከዚህ የተሻለ ይሁት እንደሚጋጥማት ፍርድ ቤት ካራረጋገጠ በሰገር የጉድፈቻ ስርዓት ከዚህ ፍርድ ቤት ከሊያሳድገው ከማለት ውጪ በሰገር ራሱን ችሎ የጉድፈቻ ስርዓት በፍርድ ቤት ተከራክሮ ተጣርቶ ሳይወሰን አንድ ሰው መሄድ የማይችልም ሰው መውሰድ አይችልም ከሀገር መውጣት አይችልም ኢቭን እንትን ቢወጣላቸው ራስ ፓስፖርት ራሱ ቢወጣ ማለት ነው ይሄን ፎርማሊቲ መሟላት አለበት ይሄ ደግሞ ያባትና የእናትን ስምምነት ይጠይቃል ፍርድ ቤትም በተደጋጋሚ እናትና አባት ስለፈቀዱ ብቻ ሳይሆን የጉድፈቻ ውልን በስነ ስርዓት ያረጋግጣል ማለት ፍርድ ቤት እነት መሆኑ ለልጅቷ እና የንከ ሳይሟሉ ነው እንጂ ዝም ብሎ አይላክም አሁንም ወደፊት አሰበው ከሆነ እዚህ ጉዳይ ላይ ትኩረት ማድረግ ነው የሚለውን ይሄ ያለኝ ምክር እዚህ ጋር ከስማውጣቱ ጋር አንድ የሚጨምረው ነገር አለ አሁን ስማውጣቱን በተመለከተ እንግዲህ ለጊዜው ሁለት አይነት ጎራ ነው ያለ አሁን እሷ እኔ አውጥቻለሁ መሪማ ብያታለሁ እኔ ሙስሊም ስለሆንኩ በእስልምና ሃይማኖት የተለመደ የስም አጠራር ተጠቅሜ መሪማ ብያታለሁ ነው ያለች አባቷ ደግሞ ይሄን ስም አልቀበልም ይያለ ነው ሶ አሁን ከስማው ወጣት ጋር ከስያሚም ጋር አለመግባባት እንዳለ ከጉዳዩ መረዳት ይቻላል ምናልባት ዳይነት ተጠይቆበታል አልተጠየቀበትም እንደው ግልጽ ማድረግ ነበረብን ግልጽ አልሆነም እንጂ ከዚህ ጋር በተያያዘ እኔ በተግባር እንዳጋጣሚ ሆኖ ዳኛ ሙኝ በሰራውባቸው ግዚያትም ሆነ ጠበቃ ኮንኩ ጀምሮ እንደ አይነ ጉዳይ አጋጥሞኛ ያቀም ግን ህጉ ምን ይላል በሚለው ላይ ሁለት አይነ ጎራ ነው ያለ ህጉ እንግዲህ ከስያሜ ጋር ከስማሰጣት ጋር በተመለከተ የፍታብ የህርጉ ሎ ኦፍ ፐርሰን ነው ደግሞ ስለ የሰዎች ህግ ነው የሰዎች ህግ እሱ ላይ በግልጽ የተቀመጠ ነው አንቀጽ 34 በግልጽ ምንድነው የሚለው የአዲስ የሚወለዱ ልጆችን በተመለከተ ስም መሰየም የሚችለው መጀመሪያ አባት ነው እሱ ከሌለ ደግሞ እንደገና ቤተሰብ ነው እያለ ነው እናት ሁለተኛ ስም የቤት ስም ነው የቤት ስም ማውጣት ትችላለች ነው ሶ ቀድሚያ ለማን ሰጥቷል ለአባት ስም የማውጣትን መብት ሰጥቷል ያ የፍታብሔርግ የፍታብሔርግ እስካሁን በስራ ላይ ነው ያለ በሌላ በኩል ደግሞ ምናል ኖ ያባ የስም የማውጣት ጉዳይ የሁለቱ ወገኖች ነው እንጂ ያኛው ህግ አንደኛ እኩልነትን መሰረት ያደረገ አይደለም ምክንያቱም ከዛ በኋላ የወጣ ህግ ለምሳሌ ህገ መንግስቱ ከመጣን የእኩልነት መብት ጋር ሴቶች ከወንዶች እኩል ናቸው በማንኛውም በትዳራቸው በመናቸው በአስተዳደራቸው ከኑረታ ማፍራት ጋር በተያያዘ ሆኖ የህገ መንግስቱ አንቀጽ 35 ላይ በግልጽ የተቀመጠ የእኩልነት መብትንም አንቀጽ 5 እና ያነሱ ስለዚህ ሁለቱም እኩል የሆነ መብት ነው ሊሰጣቸው የሚገባ ስለዚህ ያኛው ህግ ባይ ዲፎልት በቃ እንደተሻረ አይነት አቋም ይዞ ይከራከሩ አሉ። ምንድነው እዚ በዚህ በኩል እኔ አሁን የግል አቋም ምንድነው የፍታብሔር የቤተሰብ ጉሲወታ የሻረው ቤተሰብ ህግን በተመለከተ ፍታብሔር ጉጋ ተካተው የነበሩ ድንጋጌዎችን ብቻ ነው። ሎፍ ፐርሰን በተመለከተ ከሰዎች ህግ ጋር በተያያዘ ከስያሜ አሰጣጥ ጋር በተመለከተ የፍታብሔር ህጉ ነው አሁን እየተሰራበት ያለ በስራ ላይ ያለ ማለት ነው። ስለዚህ እንደዛ ስከሆነ ድረስ ደግሞ ያንን ህግ ነው መከተል ያለብን። ሁለተኛ አሁን በተለይ መብቱን እኩል ነው መሰጠት ያለበት የሚለውን የሚከራከሩት ምንድነው ቀድም ያልኳቸው የህገ መንግስት አንቀጾች ተክሳሉ ከዛ ባለፈ ደግሞ የቤተሰብ ህጉን አንቀጽ 55 አንቀጽ 2 ላይ ባልና ሚስት አብረው በሚኖር ሰዓት በቤተሰብ በልጅ አስተዳደር በሁሉ ነገር ላይ እኩል የመወሰን ስልጣን አላቸው ይላል። ግን አሁን ኢሹ ምንድነው አሁን እዚህ ጋር የተነሳው ኢሹ ከተስማሙ ሰይ አሁን ባለው በእኛ ተለምዶ እኮ እንደውም የሊስም የሚያወጣው ጎረቤት ጓደኛ ዘመድ ማንም ሰው ሊያጣ ይችላል እንኳን እናት አባት ይከለ ያን ያክል የሚያጋጩ ነው አረም ግን እንዲህ አይነት ነገር ደግሞ ግጭት ተነስቶ ወደ ፍርድ ቤት ክስ የሚቀርብ ከሆነ የቤተሰብ ጉ መፍትሄ ይሰጣሉ ወይ ነው አይሰጥም ህገ መንግስቱ መፍትሄ ይሰጣሉ አይሰጥም
መግባባት ከሌለ ስለዚህ የግድ በህግ ከሆነ ውሳኔ የሚሰጠው የፍታብሔር ጉልን ተጠቅሞ ማለት ነው። እንደዛ ከሆነ አባት እንግዲህ መግባባት ወለለሳት አባት የሚያወጣው ስም ይጸድቃል ወደሚል እኔ አንድ የተለየ ሐሳብ አለኝ። ካዲሱ ጋር ትንሽ ማለስማማ በቦታ ላይ አለ። እሱ ያነሳው ሁለቱ መንገዶች ያስገዳሉ። አዎ የተነሳው ሐሳብ ትክክል ነው። ያምግል አልተሻረም አለ። አሁንም ኔሚንጉ ግን ከውጪ የመጣ ስለሆነ ያንን ተከትለን አሁን በእኛ ሀገር ውስጥ ስም ይወጣ ነው ብንል ያ እየተደረጋለም እየተገበረ አይደለም። ፋሚሊ ኔም ምናምን ቢባልም ስለአለ ማለት ነው። አልተሻሻለም። አዎ አልተሻሻለም። የቤተሰብ ህጉ ግን ባይሻሻልም ህግ ኢምፕላይሊ ወይንም በተዘዋዋሪ መንገድ ሊሻር ይችላል። አሁን ምን አደረገ? አሁን እኛ ያወራናል የልጆች አስተዳደግን ነው። ልጆች አስተዳደግ ውስጥ ምን አለ? ስም አለ። ብዙ ነገር ከልጆች ጋር ተያዙ ነገሮች እንዲወጡ ትልልቁ መፍቶችን ለቤተሰብ ከሰጠ በኩል ተወሰናላችሁ በኩል አዛዳጊ ናችሁ በኩል ሞግዚን ናችሁ ካለ ስምም በጋራ ታወጣላችሁ እንደማለት ነው። አሁን መግባባት ተፈጠረ። አይ የኔ አመለካከት መጥቡን እንትል ነው። አይ አሁን ቃል መግባባት ከተስማማ እሱ ያጣ በጋራ ይወስኑ በጋራ ወደ ክርክር ይመጣ ስምምነት የለም። ግን አሁን አለ መግባባት ከተፈጠረ ከተፈጠረ እኔ አሁን ራሴ እኔ አሁን ሁለተኛው መንገድ ነው መመርጠው ለማለፍ ፈልጌ ነው። አንተ ህገ መንግስቱ ጋር ይሄ ኳሊቲ ማፕት የሚለው ነገር የሴቶች አሁን ባልየው ብቻ ያውጣ ካልን አሁንም የወንድ በላይነትን የሚያንጸባርቅና ሴቶችን ውሳኔ ሰጭነትን የሚያሳጣ ነው። ይሄ ደግሞ እንዴት ተሻረ ስንል የቤተሰብ እግ መጨረሻው ላይ ከዚህ እግ ጋር ማን ለማዳዊ ማሰራር እግዎች የሚቃረኑ ከሆነ ነል እንደ ኢፌክት ናቸው ምንም ውጤት የላቸውም በሲል ይሄ ነገር በተዘዋዋሪ የልጆች ስም ከልጆች ጋር አስተዳደግ የተነሳ የልጆች መብት ላይ ቤተሰብ በሞግዚትነትና በአስተዳደግ እንዲወስን ስልጣን ከተሰጠው ያ ነገር እዛው ውስጥ እንደተሻረ ነው የማየው ማለት ነው። ምንም አይልም ነው ቤተሰብ ህጉ ስለማይልም የሚለው ነገር በትርጉም ነው። በትርጉም ደረጃ ሲመጣ ይሄ ስሞችም ለቤተሰብ ትልልቁ ስልጣን ሰጥቶ ስምን የምታለውን ትንሿን ነገር እንቢ አይልም ነው ለማለት ፈልጌ ነው። እና የቤተሰብ ህግን አዋጅን ጋር የሚጋጭ የሴቶችን የወሳኝነት ሚና የህገ መንግስቱ ጋር የሚጋጭ ስለሆነ ይሄ አንቀጽ ስምን በተመለከተ ከቤተሰብ ህጉ ጋር በአስራና ልማድ ማንኛውም ከዚህ አዋጅ ጋር የሚጋጩ ከሆነ ተፈጻሚነት የላቸውም ስላለ በዛ ቀሪ ይሆንና በዚህ በህገ መንግስቱ መንገድ በፍርድ ቤት ሊወሰን ይችላል። ፍርድ ቤት ሲወስን አሁን በጋራ ወስኑ ብሎ ሊሰጥ ይችላል። በጋራ ስላልተስማሙ ሄዶ በፍርድ ቤት በትርጉምም አንተ አውጣ አንቺ አውጥ ብሎ የሚሰጥ አይመስለኝም። ምናልባት ፍርድ ቤት ልጁ ከሌ ጋር ይደክ ሞግዚቱ አንተነክ አንተና አሳደገው አንተነ ጠያቂ ብሎ አሰራደጋቸው ከወሰነ በኋላ ያ ስልጣኑን ያገኘው ቤተሰብ ወይንም እናት ወይን አባት ልጁ እሱ ጋር እንዲያድግ ተወሰነ ሰውዬ ይሄን ስልጣን ይሄን ስም የመቀየር ይሄን ስም በሚፈልገው መንገድ በዛ መንገድ ሊያስተካክል ይችላል። አይደለም ስልጣኑን ካገኘ በኋላ ማለት ነው። አሁን ግን አንድ ላይ ያሉ ግን ማቋርጥ አልችልም። እሺ ምክንያቱም ከጭብጣችን እየወጣ ነው። ዋናው ፖይንት ምንድን ነው? እዚህ ጋር እነሱ ጋር የተፈጠረው እኔ መሪማ ብያታለሁ። ሃይማኖታቸው የተለያየ ስለሆነ ነው የእምነቱን ጉዳይ ትተ ነው በቃ ስሙ ጋር ስለሆነ ነው። ምንሽ ሃይማኖት ነው ለምን ተዋለ? እሷ አሁን ስሟን ነው መነሻው ሃይማኖት ነው። እሷ ሙስሊም ነች። ሃይማኖቱማ ሃይማኖቷንማ ኦልሬዲ እኮ ተቀብሎ አስራ ምናምን አብሮ ኑሯል። እሱም በሃይማኖቱ እሷም በሃይማኖቱ የሃይማኖት ጉዳዩ ላይ ይላል ማለት ነው። እኔ የእስልምና ተከታይ ስለሆነ የእስልምና ስም ሰጠዋል ይላሉ እኮ ነው። ዞሮ ዞሮ እየተቃወሙ ያለው አሁን እሷ ለምን እስላም ሆነች ሙስሊም ሆነች እሱ ክርስቲያንቱን የሚል ይሹ አልተነሳም። እዚህ ስሟን ብቻ መሪ ማልኳት ነው። ዘቢባ የሚባሉ ኦርቶዶክሶች አሉ፣ ከበደ የሚባሉ ሙስሊሞች አሉ እኮ እንትን አይደለም። ግን ስሟን እሷ መሪማ ብያታለሁ። እሱ ስሙን አልተቀበለም። ወይን ስም አልተቀበለም ነው። አሁን ይሄ ወደ ፍርድ ቤት ቢሄድ እንዴት በምንድን ነው መፍትሄ ሊሰጥ የሚችለው ነው? አሁን እየተከራከረ ነው በዚህ ነው። ስለዚህ ለባለ ጉዳይ አጭር ቱ ዘ ፖይንት በቃ እንደ ዳኛ ዞሮ ዞሮ ፍርድ ቤት ውሳኔ የሚሰጥበት ጉዳይ ነው። ሁለት አይነት አርጊመንት ነው ያለ፣ ሁለት አይነት አቋም ነው ያለ። አንደኛው በቃ ከእኩልነት መብት ጋር የሚጻረር የሚለው አለ። እኩልነቱን እሱ እሺ፣ ግን እኩል ሴቶች ከወንዶች እኩል ናቸው ማለት ሁሉ በሁሉም ነገር ላይ እኩል ይሆናሉ ማለት አይደለም። አንዳንዴ ወንዶች ከሴቶች አሁን ፍርድ ቤት እኮ መለያ ደረጃ ላይ ተለያይታቸዋል። እኔ ሰው ተለያይተው አሁን ፍርድ ቤት ላይ እከሌን ማን ያሳድግ ይሄ ይቺ ልጅ አሁን መሪማን በተመለከተ ማጋ ትደግ እየተባለ ደረጃ ላይ ደርሰናል። ትክክል።
አሁን እዛ ደረጃ ላይ አይደለም እኮ የተባለ የጋራ ውሳኔ ራሱ ሊያጡ ነው ይሄዱ ያሉት እናታው ጋር ነው ከተባለ በዛ ሰማይ መቀጠሏ ነገር አጣያቂ አይሆንም በፍርድ ቤት ትርጉምም ብንል ማለት ነው እሷን የምትወስነው ልጅቷ ለ18 አመት እስከሚወለድ ራሷ ጋር ተቆጣጥራ በስሟም በምንም ነገር ባስተዳደጓም ተወስናለች ነው ግን አሁን ፍርድ ቤቱ ደግሞ አባት ጋር ትድግ ብሎ ውሳኔ የሚሰጥ ከሆነ እሷም አባቷን ከመረጠች እሱ ደግሞ ስሙን ቀይሮ ይፈልገው ማለት ይችላል በዛ መፍትሄ ያገኛል ይመስለኛል ከዛ 18 አመት ሲሞላ ሷ ደግሞ ራሷን ስም ማስቀየር እንደፈለጋት ነው አዎ ግን ነው ባለ ጉዳያችን እንደው ቀረ እንዳይላት ነው እንጂ እንደ አይነት ጥያቄዎች በጣም ትንሽ ለግዠሪ ወደ ይከተት ምን በሚበላ የሚጠጣ ያሳስባል ስለ ለግዜው ስራ ምን ነው 18 አመት ነው የቀረው ስለዚህ ከዛ በኋላ ማለት የራሷን መወሰን የሚቻል ይመስለኛል ግን ይሄ ከአሁን ከሰማው ወጣር ጋር አንተ ቀደም ብለህ ከፍታ ቢሆን ግን እናም ከተቀሰከው ጋር እንዴ ለልጅ ግን እንደ ነገሩ ጎበዝ አሁን ነው ሶስት ልጆችን ስም አላወጣሁም በነገራችን ላይ ስለዚህ እንደውም እውነት እንደምል አሁን እንደውም እየተለመደ ያለው እንደ ለማናገር የሚያወጡት እናቶች ናቸው ትክክል እና ያን ያህል ኢሹ ሆነበት ምክንያት መነሻው ቀደም ብዬ እንዳልኩት ሃይማኖት የተለያየ ሃይማኖት ሳይኖራል መነሻ ያደረጉት እሱ ነው ስለዚህ ስም ምንስጥም ከተባለ በነገራችን ላይ በጣም ትልቅ ጉዳይ ነው የሚሆነው ስለዚህ የኩልነት መረን በጣም ይጥሳል ዝም ብሎ አባት ብድግ ብሎ ይሄ ፍታቢሩጉ አባን ነው መስጠት ያለበት ካልነማኩ በፍታቢሩጉ ቆየት ተባለው ጭራሽ ለጫይሮስ እሺ አባት ነው መስጠት ያለበት ከተባለኩ ድሮም እኮ በቤተሰብ በፍታቢሩጉ ምንድን ነው የሚለው በቃ ባሌ ቤት ቁንጮ ነው የሚያስተዳድሩ ስለ እሱ አይመለከታት ስትራክቸር ለማጣለ ስትራክቸር አዲስ አድቫንቴጅ ነበር ይሄ ትክክል ያለው መዋቅር ነበር ስለዚህ አሁን ይሄ ህግ ደግሞ ከዚህ ሴትና ወንድ እኩል ናቸው እየተባለ አረ አይደለም ልጅ አባት ባል ብቻ ነው ስለሚያጣው ካልነኩ ህገ መንግስቱንም ገደል እንግዲህ አሁን ስለዚህ ይሄ እንደምንድነው አንተ አሁን ተነሳው ስላለበት ነው ያ እንዲህ ቢሆን ነው ይያልካል እኔ ደግሞ አንደኛ ከሀገራችን እንደ የህግ ባለሙያ ነው እንደ ህግ ባለሙያ ነው ማውራት ያለብን ሀገራችን የምትከተለው የህግ ስርዓት አለ አይደለ ሲቪል ሎ ሌጋል ሲስተም ነው የምትከተለው በተጻፈ ህግ ነው የምንመራ የተጻፈ ህግ ደግሞ ሲያሚን በተመለከተ በግልጽ የፍታብየር ህጉ ላይ ተቀምጧል ነው በቃ ስለዚህ ወይ ያይሻር ሌላ ነገር ነው እሱስ ካለ ድረስ ቆይ እኮ ስለዚህ አሁን ባልና ሚስት ልጆቻቸውን ቤታቸውን እኩል ያስተዳድሩ ይያልን ከዚህ አይ ስማውጣት ያልበት ባል ነው ከተባለ እኩልነት አልተጣሰም ነው ነው እንግዲህ እክሰላክ እኮ ነው ይዋራው እጉ መተርጎም አለበት ነው እጉ እጉ ሌላ ነገር ነው አሁን እኮ ቤተሰብ እኩል ላይ ስለስያሜ የሚለው ነገር የለም ምናልባት የልጆቻቸውን አስተዳደግ አብረው ይወስናሉ የሚለው ስምንም ያካትታል እንኳን ከተባለ ነው የኔንት በእኩልነት አብረው ይወስናሉ ነው ግን ሳይስማሙ ከቀሩ በምን ይዳኙ ነው አንተ ዳኛ ነህ ለምሳሌ ይሄ ኬዝ መጣለ እኔ ልጅን መሰየም ፈልገው እከሌ ብዬ ነው አለች ባልዮ ደግሞ አይን የመሰየም ፈልገው እከሌ ብዬ ነው ምን ክርክር መጣ የትኛው ስም ይስደቅ ነው የሁለታቸው ይዘልቃል ሁለት ስም ክርክር ስላልሆነ እኔ ደግሞ በዚህ ጋር ያለኝ አማራጭ ፍርድ ቤት አሁን ምን ብሎ ስራውን ጉዳይ ቢመጣ አሁን የኛ ባለ ጉዳይ እንኳን ያለቀ ጉዳይ ነው ካልተስማሙ ነው እኮ የተለያየ ቦታ ላይ ነው አሁን ስላልተስማሙ በምን አሁን እኮ እንደው ይሄን ነገር ሰፋ እናርገውና አሁን ይሄን ነገር አሁን የኛ ባለ ጉዳይ ኦልሞስት ተለያይቶ ወደ መጨረሻ ደረጃ ደረሱ ናቸው አዎ ከሌላ ይደ ከተባለ ይሞታል ነገሩ የሚወሰነው ሰው ስልጣን ይኖረዋል ማለት ነው አንድ አሳዳጊ ስለሚሆን ግን እንደው ቤተሰቡ ማን ነው ስንም የሚል ጥያቄ ትርጉም ቢፈልግ ክርክር ቢከድ አዲሱ አነሳው ነገር ያስኬዳል ግን ከምን አንጻሩ አንድ ግን አሁን ሰበርም የሚተረጉሙ ከዛም ካለፋው ሶ ፌዴሬሽን ትርጉም የሚሰጠው አሁን ኢኳሊቲን የሚጣረስ ከሆነ ብዙ ሃውስ ኦፍ ፌዴሬሽን ምክር ቤት ራሱ የህግ መንግስት ትርጉም ሰጥቶበታል ማለት ነው እኩልነት የሚጣረሰ ነገር ላይ ሁሉንም ባከበረ መልክ ነው ይሄ ደግሞ ሄደን ስንሄድ አሁንም ራሱ በጋብቻ ስላሉ ሰዎች ራሱ ስማጣት ላይ በጋራ ከተስማሙ ተስማሙ ነው ካልተስማሙ ሁለቱም የፊናቸውን አውጥተው በፊናቸው መጥራት ይችላሉ የትኛው ኦፊሻል ኔም ይሁን ደግሞ እሱ ነው እኮ የትኛው ኦፊሻል ኔም የትኛው ይሁን ትምህርት ቤት በማን ይጣራ የሚለው አጨቃጫቂ ቦታ ላይ ስንደርስ ካልሆነ በስተቀር እሱ እኮ ነው አሁን ፍርድ ቤትም ደግሞ አባት ያወጣውና ያወጣነው ብሎ ውሳኔ የሚሰጥበት ጉዳይ አይደለም ነው
ሞስተን አይችልም እናት ለአባት ይወጣብል አሁንም ኢኳሊቲን ጣሰ እናት ይወጣውጣብል አባት ይወጣል ህጉ ነው አሁን ህጉ ስለሚጥስ ህጉ አለ ነው ይሄ ጥናት ተደርጎበት ምናልባት anyway የግላችንን አቋም የግላችንን የሚያነጋግር የሚያነጋግር ነገር አለ ዞሮ ዞሮ ያነጋግራል በተለይ ከጋተረጓጎም ከህገ መንግስቱም ወደ ኋላ መለስተን ለማንኛውም ግን ባለ ጉዳያችን ዛሬ በርከት ያሉ ምላሾችን የሚጠቅማቸውን ያገኙ ነው ይመስላል ንብረትን በተመለከተ ልክ እንደ ባልና ሚስት የሚኖሩ ሰዎችም እንደ በጋብቻው ያላሉትም እኩል ነው 3 አመት ስለቆዩ ብዙ አመት ስለቆዩ ንብረት ለክርክር የሚነሳ ቢሆን እሱስ የተፈሩት ንብረት እነሱ ከተገናኙ በቀን ጀምሮ ይሄ ለ20 አመት ውስጥ የተፈራ መሆኑ ነው ማረጋገጥ የሚጠበቅባት የባለ ጉዳያችን ማለት ነው እዛው መኖሩን ማስረዳት በማስረጃ በዛን ጊዜ በላባቸው ጥረው አብሮ ያመጡ ከሆነ ካስረዱ የጋራቸው ነው እንደሆነ ይገመታል ለሚለው ህግ ግምት ነው ይሄ የሚሰባበለው ይላል ወይንስ ወይ ግሌ ነው የምትል ከሆነ የግሎ እንዴት እንደሆነ ማስረዳት ይተበቅባታል ማለት በግሌ ነው እሱን አይመለከተው ብላ ማስረዳት የግሎ አይሆን አለው ግምቱ ግን በህጉ የሚያስቀምጠው ግምቱ ማንኛውም ንብረት በጋራ ሲኖሩ ያለ ንብረት የጋራ ነው የግል እንኳን ቢኖር ማለት ተግምት ስለሚወሰድ ግምትን በማስረጃ ነው የሚተባበለው እሱም እንደዛ ባለየውም እንደዛ የግሌ ነው የሚል ከሆነ እንደዛ አለበዛ እሱ አመልካች ስለሆነች የህግ ግምት ይደግፋታል ማስረጃ ሳታቀርብ የጋራ ነው የማስባሉ እድል ከፍተኛ ነው ማለት ነው የማስረዳቱ ሸክም ይሄን ነገር ዲስፕሩቭ የማረገው ወይንም ይሄን ነገር የጋራችን አይደለም የግሌ ነው ሷን አይመለከታትም ለማለት በፍርድ ቤት በማይንቀሳቀስ ንብረት ከሆነ ራሱን የቻለ ማስረጃ አቀራረብ ስርዓትና ክርክራለው ሱን አቅርቦ ዲስፕሩቭ ማድረግ አለበት ያ ካልሆነ ንብረቱ ጉዳይ የጋራ ነው ተመልካቾቻችን ከባለ ጉዳይ በመነሳት በተለይ ደግሞ የባለ ጉዳይ ጥያቄ እንደ ባልና ሚስት አብሮ መኖርና እንዲሁም የንብረት ጥያቄና የልጆች አስተዳደግን መነሻ በማድረግ ያደረግነው ውይይት ይህን መስል ነበር ከውይይታችን በርከት ያሉ መረጃዎችን እንዳገኛችሁ ተስፋ እናደርጋለን